እግዚአብሔር አንቺን በፈጠረ ልክ እኔንም ፈጥሮኛል ብዬ ስለማስብ ማደንቃት ማለት ነው። እናቴ በጣም ብዙ ችግር ደርሶባት ነበር በዚህ አፈጣጣሪ በጣም ዋጋ ከፍላበታለች። እናቴ በቂ ምክንያት አላት እኔን በጥለኝም ያምርባታል። ግን ከዛ ይበልጥ ደግሞ እኔ ምንድነው ራሴን አልተቀበልኩ። በጣም ሰው ራሱ አፍጥጦ ካየኝ አለቅሳለሁ። ለምንድን ነው የሚያየኝ ሰው? እኔ ተሰርቼበታለሁ። ለብዙ አመታት ከቤት አልወጣሁት ጊዜ ስላለ የድምጻዊት ዘቢባ ግርማ ባለቤት ይሱ በሱ ኢንተርቪው ላይ ያየው ሸሱ ጋርና እሱ ጋር የተገናኘሽበት እኔ ተዋውቅሽበት ሲያጋጣሚ እናስታውስ። አይ ቲንክ ካረሰ ሐዋሳ ላይ ፋሲካ ላይ ወደ 100 ሰው አብልተናል። ወደ 100 ሰው አልኩ ይቅርታ፣ ወደ 700 ሰው አብልተናል ማለት ነው። እናቴን በህይወት ያኑርልኝና ምትፈልጋትን ያ መሆን ፈልጋል። በጣም በቃ እሷ ምትፈልጋት ያ ባለችና ያኛውን ሆኜላት ባስደስታት ደስ ባለ። መጀመሪያ እንደከፈልኩ አልቅሻለሁ። መጀመሪያ ቲክቶክ ፕላትፎርም እንደተቀላቀልኩ አንድ ቪዲዮ በመዝሙር ነው እንግዲህ የምሰራው ታውቃለሽና፣ ከዛ ምንድነው ያለኝ መጀመሪያ ቪዲዮ አጭቆማጣ ከዚህ መንደር ውጪ ነው ያለኝ። ስለዚህ የኔ መኖር ብዙዎችን የሚያኖር ከሆነ የኔ መሰደም ምንም አይደለም፣ ለእነሱ አዝንላቸዋል። ምናልባት ያቺ ከአንቺ አንደበት የሚወጣ ወይ ከእሱ አንደበት የሚወጣ አንድ ቀን ሰው ሊሰብርም ሊያበረታ የሚችል ነው እና እኔ እንደውም ቲዝም መካከል ልጄ እጄን ሰብሮብኝ የወጣው አሻንጉሊት ነው ምናምን ብሎ ማለት ነው። እና ልጆኛ ስሮጥ ስሰበር እናቴ ዛሬ ትሰብረሻል እና ብላ አዘጋችም። ሰላም ጤና ይስጥልን ውደኛ ቲቪ አድማጭ ተመልካቾቻችን፣ እንደምን ቆያችሁ እንደምን ሰነበታችሁ? ይህ የኛ እንግዳ የተሰኘ ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን የጥንካሬ ተምሳሌት የሆነች ጀግና ወጣት ሴት ከዚህ ስቱዲዮ ጋብዘናል። ከእሷ እኛ ጋር በአብራችሁ ብትቆዩ ከእሷ ብዙ ትማራላችሁ፣ ብዙ ቁም ነገሮችን፣ ብዙ ምክሮችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። እንዴት ነሽ? ደህና። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስኪ እንተዋወቅ። የአብስራ ፍሮ ይባላል። ያው ብዬ እንዴት ነሽ? ሰላም ነሽ ወይ? ደህና ነኝ። አክብረሽኝ እንግዲህ ስለሆንሽ በጣም ነው የማመሰግንሽ። እኔ ማመሰግንሻለሁ። እንግዲህ አብስራን በሶሻል ሚዲያ አብዛኛውን ሰው በደንብ እናቅሻለን። በአንቺ ንግግር ሞቲቬት ያልሆነ ሰው የለም እና እስኪ አብስራ ማናት የተወለደች የሚለውን እንጫወት። እሺ፣ በቅድሜ ስለጋበሽኝ አንቺንም አመሰግንሻለሁ። የአብስራ ማናት? የአብስራ በነገሮች ያልተያዘች፣ ሁኔታዎች ያላዟት፣ ጥያቄዎች ያልገደቧት፣ የሰው ትችት ደግሞ ይበልጥ የሰራት ናት። እንግዲህ ያብ የተወለደችበት አለታ ጭኮ ነው የተወለድኩት። 1-10 እዛ ተማርኩ። 11-12 አለታ ወንዶ ተማርኩ እዛ አካባቢ። ዩኒቨርሲቲ ደግሞ ሐዋሳ ኢምፖሊንግ ዩኒቨርሲቲ ቢዝነስ ማናጅመንት 4ኛ ዓመት ይዤ ተመርቄያለሁ 2015። እንኳን ደስ አለሽ። ያው እንግዲህ በሰዓቱ ባይሆንም ብዙ አራቅለም ከምርቃትሽ በኋላ። እንግዲህ የምርቃትሽ ሰሞን የነበረውን እንቅስቃሴ በሶሻል ሚዲያ አብዛኞቻችን የምናስታውሰው ነው እና በማኔጅመንት እንደተመረቅሽ ይታወቃል። እንዴት ነው ከዛ በኋላ ስራ የመፈለግ ሁኔታ ነው? ስራ ተገኘ? እንግዲህ የአንድ አመት አግሪመንት ተፈራርም ያለው ከአንድ ድርጅት ጋር ኤምሲ4ጂ ይላሉ፣ የዩዝ አድቫይዘር በሐዋሳ በየሁሉም ክልል ነው ወጣቶች ተውጣተው የሚሰሩት ማለት ነው። እና ከሐዋሳ ክልል እኔና አንድ ወዳጄ አንድ ላይ እንሰራለን ማለት ነው። እንደተመረሽ ነው ዳይሬክት ስራ የጀመርሽው? እግዚአብሔር ይመስገን። በጣም እድለኛ ሴት ነሽ። በጣም ስለ ያብ ስራ ሳስብ አንድ በጣም የሚገርመኝ ነገር አለ። ጥንካሬዎችሽ፣ የተመረጡ ቃላቶችሽ፣ ሰዎችን ትሬት የምታደርጊበት መንገድ፣ ሰዎችን ሞቲቬት የምታደርጊበት መንገድ በጣም ይገርመኛል። እና ይህን ጥንካሬሽን ከየት ተማርሽ? ምንድን ነው የሀገራችን ሰው ምን ይላል? ላያችን ላይ ሰጠረ እንደሚለው። እንግዲህ እግዚአብሔር ይመስገን እኔም ወላጆቼ ጥሩ ናቸው። ምክንያቱም መጀመሪያ ማስቀደም ያለብኝ ከፈጣሪ ቀጥሎ የእነሱ እጅ አሻራ ስላለበት ማለት ነው። እና ከራሴ የሆነ ነገር ምንም ነገር የለም ጓደኛዬ፣ እህቴ ብዬ ልንገርሽ። እና አብዛኛው ጊዜ ሰው እንደዚህ ሆኖ ሲፈጠር ብዙ ሰዎች የሚሰጡት አይምሯቸው ውስጥ ለራሳቸው የሚሰጡት ቦታ አለ እና እንደ እርግማን አድርጎ ሊያስቡ ይችላሉ። እንደሆነ እንደ ራሳቸው ጥያቄያቸው መልስ የሚሰጡት ጊዜ አለ እና
እኔ እንግዲህ እንደነሱ ጥያቄ አፈጣጠር ሳይሆን የተፈጠርኩት እግዚአብሔር አንቺን በፈጠረ ልክ እኔንም ፈጥሮኛል ብዬ ስለማስብ ያ ያ ነገር ሞቲቬት ያደርገኛል። በጣም ድንቅ የሆኑ ንግግሮችን እንደምትናገሩና እንዳለምታደሉ እኛ ጋር አብዛኛውን ማህበረሰብ እንደዚህ ለየት ያለ አፈጣጠር ያላቸውን ልጆች ማለት የአካል ጉዳት ያላቸውን ልጆች የእግዚአብሔር እርግማን ነው የፈጣሪ ቁጣ ነው ምናምን ብለው ስለሚያስቡ ወደ ጓዳ ነው የምናውቀው። አብዛኛውን ልጆችን ወደ ጓዳ ሲያደርጉና ያው የቤት የጋን ውስጥ መብራት ሆነው ስንት ወጥተው ስንት ማድረግ የሚችሉ ላይክ እንዳንቺ ስንት ነገር መፈጠር ለራሳቸው አልፎ ለሰው የሚተርፉ ልጆች ጓዳ ውስጥ ሲቀሩ እናያለን። እና የአንቺ ቤተሰቦች ደግሞ ያንን አላደረጉም። በጣም ጠንካራ ሆነሽ እንድታድጊ በጣም ኮንፊደንስሽ በጣም ነው የሚገርመው። ከምሬ ነው። ሁለት እጅ ሁለት እግር ያለው ሰው ራሱ በአንቺ ልክ ጠንካራ አይደለም። እና ያ ነገር በጣም ይገርመኛል። እዚህ ላይ ቤተሰቦችሽ ምን አይነት አስተዋጽኦ አደረጉ? እንግዲህ ደስ የሚልሽ ነገር ምንድነው ታውቂያለሽ? እኔ በጣም በህይወቴ ዘመን ከልጅነቴ ጀምሬ አንድ ነገር አውቃለሁ። እና ምንድነው እሱ ልቤ ውስጥ ሁሌም በትልቁ የጻፍኩት ማለት ነው። እና የአብስራ አንቺ ያልሻት የአብስራ አይደለሁም፣ ጎረቤት ያላት የአብስራ አይደለችም፣ ሶሳይቲ ማህበረሰቡ ያላት የአብስራ አይደለችም። የአብስራ እንግዲህ እግዚአብሔር ያላት ልጅ ናት ማለት ነው። እና ቤተሰቦቼ ደስ ይሉኛል። ምንድን ነው ከማንም በላይ ተምሬ የራሴን ነገር በራሴ ኮንፊደንስ እንዲሰማኝ በራሴ ማድረግ የሚችለውን ነገር በዛ ላይ ደግሞ ምንድን ነው የሚያደርጉኝ እኔ በጣም ማደንቃት ማለት ነው። እናቴን በጣም ብዙ ችግር ደርሶባት ነበር። በዚህ አፈጣጠሪ በጣም ዋጋ ከፍላበታለች። አባቴም እንደዛ ዋጋ ከፍሎብኛል። እና ታውቂያለሽ እንደዚህ አይነት አፈጣጠር እንግዳ ሲሆንብሽ ትደነግጫለሽ። ለምን አይተሽ አታውቂም? ወይም እሷም እንዳለችኝ እንደነገረችኝ እናቴ እንግዲህ እንደዚህ አይነት አፈጣጠር አይታ እንደማታውቅ ነው የነገረችኝ። እና በጊዜው እኔ ስወለድ የመጀመሪያም ለቤቱ የመጀመሪያ ልጅ ስለሆንኩ በጣም ደንግጣ ነበር ማለት ነው። እና ያ ነገር ግን ድንጋጤዋ ወደ መልካም ነገር ነው የቀየራት ማለት ነው። ለምን እግዚአብሔር ሰጠ እግዚአብሔር ነሳ የሚባልም ነገር አለ፣ መጽሐፍ ቅዱስ ውስጥም አለ። እና እግዚአብሔር የሰጠውን ንብረት ስጦታው ነኝ የቤተሰቦች አይደለውም። ቤተሰቦቼ ወደዚህ የመምጣት ዋና ምክንያት ሆኑኝ እንጂ ከእናቴ ማህፀን ሳልወጣ ገና ወደዚህ ምድር ሳልመጣ ያቀኛል ፈጣሪ። እንግዲህ እሱ የሰጠውን እንግዲህ ምንም አድርጋችኝ አብዛኛውን ጊዜ ታውቂያለሽ፣ ልትሰሚኝ ትችያለሽ። እና ከዚህ ጥያቄ ላያይዝልሽ ፈልጌ ነበር። ሙሉ ሁሉ ተፈጥሮ የሚጣሉ ልጆች የሉ? እናቴ በቂ ምክንያት አላት። እኔም ብጥለኝም ያምርባታል። ለምን ብዙ ነገር አማራጮች ነበሯት። ከእሷ ከወላጆች ከቤት ከእሷ ፋሚሊ ስትል ላይ እናቴ ኤርትራዊ ናት። እና የዛን ጊዜ ወደ ስንት አካባቢ አይ ቲንክ ካስታወሺ የሆነ ኤርትራውያን ወደ ሀገራቸው ምናምን ዘጠና አንድ አካባቢ ወደዛ አካባቢ ተወስዶ ነበር። ወላጆቻቸው የእሷ ወላጆች ሄዶ ነበረ። እና አጋጣሚ የመሄድ ደርሷት ነበር ቤተሰቧን ልታይ ማለት ነው። እና ሊያስቀሯት ፈልገው ነበር። አትሄጂም፣ እኔን ጥላኝ ነው የሄደችው አራስ ቤት ማለት ነው። እና ምንድን ነው ያለ ልጄን ምንም ነገር ይቅርብኝ፣ ከልጅ የሚበልጥብኝ ነገር የለም። ልጄ ለማኝ ብትሆንብኝ ሳ ልጅ የሆነ ነገር ብትሆንብኝ ሳ ትል ነበረ። እና ብዙ አማራጮችን ትታ ነው እናቴ እኔን የመረጠችው። እና ለዚች እናት እንግዲህ ኩሽሽ ብሎ መታየት ከባድ ነው። ለዚች እናት ደግሞ የኔ መሰባበር የኔ ሞራል ዳይሜጅ መሆን አይጠበቅብኝም ማለት ነው። የእሷ እንደዛ ዋጋ ከፍላ ማሳደጓ እኔን ያነቃቃኝ ነበር ማለት አለ። አንዳንድ ጊዜ የማይመለስ ጥያቄ ይኖርሻል፣ የውስጥ ጥያቄ። ምን ያህልም ሰው ለእናቴ ላታስደስተኝ ትችላለች፣ የሆነ ነገር ለምን ከእሷ የሚጠበቀውን የወላጅ እንዳንቺ ወላጅ አስተዳደግ እኔንም በዛ አስተዳደግ እንትን ብላኛለች፣ አሳድገኛለች። ግን ከዛ የበለጠ ደግሞ ምንድነው ራሴን አልተቀበልኩም። እንደዚህ ጠንካራ ከመሆንሽ በፊት ራሴን አልተቀበልኩም። እስከተወሰነ አመጣት ራሴን አልወደውም። ልጅ እያለሽ ልጅ ሳለው ራሴን አልወደውም። በጣም ሰው ራሱ አፍጥጦ ካይኝ አለቅሳለሁ። ለምንድን ነው የሚያይኝ ሰው? ከዛ ልጆች ደግሞ የልጆች ደግሞ እይታ በእኔ ላይ ያላቸው አመለካከት ያ ነገር ይጎዳኛል። እነሱ ቤት ስመጣ ደግሞ አልደበቁኝም።
من يتعلى التكرك ربي التكولف ربي بزوج جن انت زين تفرق يتزقى باتشو سالوني نافك اتشو ساي نافك اتشو انت ليش جاب تروت او سايت بس انت سايت شو يا لو لو اني جن انت زاد لو وده بيسمت عمالك نونا بس ام بزوتات انو بزوتات انو بزوتات انو فات او بين ابر የራስ አለም መቀበል ራስን አለም መውደድ ከሰው ጋር ያለን ኮሙኒኬት የወረደ መሆኑ ከሻ ለልጅነት ስቶሪካል የለሽ እና ያ ነገር ተጽኖ ይፈጥርብኛል አብዛኛው ጊዜ ማለት ነውና ያንን ሁሉ ጥፋሽ ምታልፊበት ራስሽን አመኝ ስትቀበይ ካንቺም ማልፈሽ ለሌላው መስረፍ የምትችይበትን እድል ስትፈጥሪ አንቺ ጀግና ነሽ ማለት ነው ዋው አብዛኛው ጊዜ ራሱን ባለመቀበል ራሱን ስላልተቀበለ አይደል በሆነ ነገር ኮንፊደንስ ማይሰማሉ አይ አንቺ አስረጅልኝ ይሏል አይ አንቺ አውሪልኝ ይሏል ግን በተሰጠን ነገር ስናመሰግን የጎደለን ነገር ኖርማል ነው በጣም ድንቅ ነገር ነው ያደረክሽው ታዲያች ጠንካራ ያብስራ መች ተሰራች ራሽን መቀበል አክቶሽ እንደነበረ ያወራሽ ነውና መች ነውኛውና ያብስራ ያገኘሽው ጠንካራውን ያብስራ ከ8 ወደ 9 ሳል I think ለ2007 ነው ራስን የተቀበልኩት ወደም በቃ ያብስራ ለሌላ ሰው መስረፍ አለባት ከሷም አልፋ ብዙ ህዝብ ብዙ ትውልድ ይሰማታል ነበር ኒኪ ናየው ነበር ኒኪ ማለት ምንም ነገር አያደርግም ግን ማያደርጋቸው ነው የሚሰራቸው ስራዎች እኔን ያሳፍረኛል እኔ በቃ ሰው ተመድቦልኝ ነው የምኖረው ማለት ነው እቤት ሰው ውስጥ በቃ አንዲት ልጅ በቃ እኔን ትረዳኛለች እኔን ታግዘኛለች እኔን ታለብሰኛለች ለኔ በጣም እንደ ኢንካሬጅ አርጋ ነው እንትምትለውና እሱን ሳየው በቃ ምንም ነገር እንደማልሰራ ታቀየለሽ ለተወሰነም ታ ምንም ነገር አላደርግም በቃ መብላት ነው መጣጣፍ ነው መተኛት ነው እንደዛ አይነት ያለ ትምህርት ቤት መሄድ ማለት ነውና ያ ነገር ይጎዳል ሰውን ታቀየለሽ ከዛን እኔ ደግሞ አጋጣሚ ኒኪን ከተከታተለው ነበር ከዛን አያዋለሁ በጣም በቃ ለንቀ ነገር ነው እሱ የሚያደርገው ነገር እንግዲህ ጅም ግን ነው ትገረሚበታልሽ እንግዲህ ታያለሽና እኔ በጣም እለት በእለት ለውጦችን እየመጣው 8 ያክፍል ወይ ከ8 ወደ 9 ሰዓት በቃ ለውጦችን እዛን አየሁት በቃ ኒኪን አየሁት በጣም በቃ ገረምበታለሁ በሚያደርጋቸው ስራዎች በሚዋኘዋኛ ምንም እጅ የለውም ታቀልሽን ሳፈፋለና ይሄን ያህል ሰው እንደዚህ ለመኖር ለራሱ ድል ከሰጠን ያፍስራ ለምንድን ነው ለራሱ አደር ማሰጠው ያፍስራ ራሷን ለምንድን ነው ማትቀበለው ራሷን ለምን አትወደው ራሴን መጠየቅ ጀመርኩ ዛን ራሴን ተቀበልኩ በጣም ደስ የሚለውና በጣም ደሞ ይላው ካንቺ ይገርመኝ ነገር ምን መሰለሽ ሰው ሙሉ ሆኖ እንኳን ተፈጥሮ አንድ ቀን ቁርስ በልታ መሳ እንኳን ባንደግም ፈጣሪያችን ናውረድ ነው ምንለውና ያንቺ አመስጋኝነት ይገርመኛል በጣም ከመሪንም ልሽ በእኛው ማጋጣሚ ባገኝሽ አጋጣሚ ቪዲዮችንም ማያለው ሆንስ ስናገሪ በጣም ነው ፈጣሪሽን መታመሰግኝውና ምንም ያሳጣሽ ነገር እንደሌለ ብዙ ሲታወሪ ሰማለሁ ያ መስጋኝነትሽስ እንዴት ከማን ተወረሰ ከመሪንም እንዴት አገኘሽ ይሄንን ተተና ምን ብዙ ሰው ነው የሚለኝ ለምን እንደምታቀያለሽ እኔ ተሰርቼበታለሁ ለብዙ አመታት ከቤት አልወጣሁት ጊዜ ስላለ ያኔ ነገርኩሽ መጀመሪያ ላይ ራሴን አልቀበለውም ነበር ራሴን አልወደውም ነበርና ያ ከቤት አለመውጣቴ ደግሞ ራሴን እንድሰራበት አድርጎኛል እንዳመሰግን አድርጎኛል እውነት አንቺ እንደኔ ልሁን ብትይ አትሆኝ እድል ነው ጊፍት ነው እና ምን ፈጣሪ ምን ብዬ ነው ሁሌ የምጸልየው ጌታ ሆይ ይሄ ደስታ ይወሰድብኝ ይለዋል ከጸልያለሁ በእምነታችን ጸልያለና እኔ ላጣውትና ለጎደለብኝ ነገር አንድም ቀን አማርበት ላቀ ምናልባት ጥያቄ ሊፈጠርብኝ ይችላልና እያቸው ሆስፒታል ገብተሽ ምታያቸው ሰዎች ሞታቸውን ይናፍቁ ከሞት ላይ ከሞት ጋር ግብግብ ያላቸው አንዳንድ ሰው ደሙ ተፈጥሮ ሳይልቁ በግማሽ ደሙ ባጋጣሚ አደጋ የሚደርስባቸው ሰዎች አሉ ሁሉም እዚህ ምድር ላይ ትምርት ነው ያልተመረቅሽው ትምርት ማለት ነው እኔም ለራሴ እንደዛ ነኝ በቃ ያልተመረቅኩት ትምርት በህይወቴ ግን ሁሉም የኔ ህይወት ትምርት ነው የራሴ ማለት ነው የገሌ ማደርጋቸው ነገር ሳመሰግን አንቺ ታመሰግኛለሽ ስስቅ አንቺ ትስቂያለሽ ለራሴ የተገነዘብኩት ነገር ወን ያብስራ እንደዛ ሆና ከሳቀች አንቺ ችግር ፊት እኔ ፊት ችግር ልታወሪያችሁ ማለት ነው
እሷ እንደዚህ ሆነ በጉለቷ ካመሰገነች የኔ ችግር ምድር ላይ ለማጣቴ ነገር ዋስተናው ምንድነው ነው አውቀሻል አሁን ችግራችን ምንድነው ክፍተታችን ንያ የጣላት የተሰጠን ነገር እንዳናመሰገን ያደርጋል ባለኝ ነገር እኔ አመሰግናለሁ ይበልጥ ይሆነልኝ ነው ይበልጥ እየተደሰትኩበት ነው ይበልጥ ከበረከቶች ጋር እየተገናኘው አየሽ ብልሃትና ማስተዋለ እግዚአብሔር ይሰጣል እንግዲህ አመስጋኝ ሁን ትልቅነት ነው ይሄ ለሁላችንም ይሄን ነገር ያድለን ወለቴን ነው ብለሽ እንግዲህ ከጁ ነስቶ ከጭንቅላቱ አድሎሻል አይደለም ችግሩ ምንድነው ቀሻ ሄዶ አንዳንድ ሰው ደስታንና ምስጋና የሆነ ለማመስገንና ደስታን ለመፈለግ አለ አይደል በምራቢ ነገር ስናስብ በመጠጥ የሚደበቁ ይሉ ደስታን ለመፈለግ ማለት ነውና ያ ያ ነገር አንቺ ውስጥ የምትፈጥሪ ነው ደስታ ከውስጥሽ ብቻ ምንድነው ማድረግ ያለብሽ ደስተኛ ለሆነና ምስገኝ ነው እራስሽን መቀበል የጎደለሽን መተው ባለሽ ነገር ስታመሰግኚ ትክክለኛ አመስጋኝ ትሆኛለሽ ማለት ነው በጣም ደስ የሚል ንግግር ያደረግሽ እኔ እንግዲህ ማቅስሽ አንቺ ማቅስ ልትመረቂ ትንሽ ወራት ቀርቶሽ የድምፃዊት ዘቢባ ግርማ ባለቤት ይሱ በሱ ኢንተርቪው ላይ ነው ያየሁሽ እሱ ጋር እና እሱ ጋር የተገናኘሽበት እኔ ተዋውቅሽበት ሲያጋጣሚ እናስታውስ እንግዲህ ቲክታክ ፕላትፎርም ያገናኘን እኔን እና እሱን ማለት ነው እና በወቅቱ እኔ የሆነ ነገር ተቸግሬ ነበረ ያስፈልገኛል የሆነ ነገር የሚያስፈልገኝ ነገር ነበረ በጊዜው ያ ነገር እንግዲህ በአጋጣሚ እሱም ቲክቶክ ላይ ነበረ እና ኢንቦክስ ላወራኝ ከዛም በሱ ቤት ተረዳው ከዛ እኔም ደግሞ ከመረዳት አልፌ ረጂ ሆኜ ከሱ ጋር ብዙ ነገር ሰርተናል ማለት ነው አይ ቲንክ ካረሰ ሐዋሳ ላይ ፋሲካ ላይ ወደ 100 ሰው አብልተናል ወደ 100 ሰው ይቅርታ ወደ 700 ሰው አብልተናል ማለት ነው ሆስፒታል እና ጎዳና ተዳዳሪዎችን ሰብስበን የወጣቶች ዋና ሐላፊ ባሉበት በመስራ ቤትና በሴክተሮች ሐላፊ የሆኑትን ሰዎች ወጣቶችን እንትና ሰብስበን አብልተናል በሱ ምክንያት ማለት ነውና እሱ ለኔ መልካም ሰው ነው ወንድሜ ነው አንቺም የተደረገልሽን ሳትረሺ ለሌሎች ደርሰሻልና ያየው ነበር አንድ ደርዘን ዳፍተር ለሌላቸው ሴቶች ነው ለሌላቸው ልጆች ሚል ቻሌንጅም ያየው ነበር እሱን ከነማን ጋር ተጀመረ እንዴት ምን ላይ ተደረሰላችሁ እግዚአብሔር ይመስገን እሱ ሐሳብ ብቻዬን የመጀመሪያ ያሰብኩት ሐሳቡ ጎዳና ተዳዳሪዎች እጠይቃቸዋለሁ እንደዚህ ያወሩኛል አልፎ አወራቸዋለሁና ከዛ ሳውራቸው ትምርት ቤት መግባት ትፈልጋላችሁ አልኳቸው አሁን ፈልጋለን እንግዲህ እግዚአብሔር ይመስገን የመንግስት ትምርት ቤት አለና ደስ የሚልሽ ነገር ይማራሉ ግን ያጡት ምንድነው ደፍተር ነው ስንቱ በደፍተር ምክንያት መማር እየፈለጉ ይገዛላቸውን ሰዎች አጣው ከትምርታቸው ገበታ የተፈናቀሉ ስንቶች አሉ ስንቶች ደግሞ ህልማቸውን ለመኖር በደፍተር ምክንያት ደግሞ መንገድ ላይ ቀርዋሉና ያ ያ ነገር ስለሚሰማኝ አጋጣሚ መልካም ጓደኛ አለኝ እግዚአብሔር ይባርከው በዛ አጋጣሚ ወንዴ ወንድም አገኝ ይባላልና ለሱ አማከርኩት መስራቸውን ስራው ለሱ ስለማማከር በዙሪያ ያሉት መልካም ጓደኞችን አማከርኳቸው ችግር የለም ከጎንሽ እንሆናለን አሉ ቻሌንጁ ተጀመረ እግዚአብሔር ይመስገን ወደ 100 ደርዘን ዳብታ በቁጥር እንግዲህ 1000 ምናምን እንደዛ ሰብስበን አስረክበናል ለመቶ ልጆች ለመማር ምክንያቱ ናቸዋል ብዙ ልጆች ወልደው ወላጆቻቸው አቅም አንሷቸው መግዛት ያልቻሉ ብዙ ሰዎች አሉና ዛሬ ላይ እነተም ይከብዳል ደብተር በጣም ወደ 500 ወደ 600 ነው ደብተር ማለት ነውና በአንድ ቤት 5-6 ሰው ያላቸው እንግዲህ ላይማሩ ነው ማለት ነውና ያ ያ ነገር ለመቅረፍ ነው በአቅም ያለኝን አሻራ መልካም አሻራ ልጣል ብዬ ስላሰብኩ ማለት ነውና እኔም ለማስተማር ነው ለምንድነው ታቀሽ እንደዚህ ነው የተፈጠረ ሰው ለማይም ይመስላቸው ህይወታቸው መምራት እንደማይችሉ ምንም ነገር ማድረግ እንደማይችሉ ለነሱ የተፈቀደላቸው እዛ ቤት ውስጥ ተዘክቶ በጨለማ ህይወት ውስጥ መኖር እንደሚመስላቸው አድርጎ ስለሚያስቡ እንደዚህ ማድረግ ይቻላል እንደዚህ መሆንም ይቻላል ብዬ ለማስተማር ስለምፈልግ ነው ያደረኩት ከተጠራቸው ደፍተር በላይ ልጆቹ ማንችን ሲያዩ እንደዚህ እና እንኳን መማር ይቻለች እና ጠንካራ የሆነች ለሌሎች መተረፍ ይቻለች ይት ብለው እንግዲህ ነገ ከተረዳቸው ልጆች መካከል
ማን ቸሮል ሞዴልክ ሲባል ያብ እንደሚል አልጠራጠርም። ያንቺ ግን ያብ ማነው ሮል ሞዴልሽ? ወይም ማናት? ኢትዮጵያ ውስጥ የት ነበርሽ ናት? ሎሪቲ የት ነበርሽ? በጣም ነው የምወዳት፣ በጣም ነው የማደንቃት። የምትናገራቸው ንግግሮች ያልተገደበች ናት። አውቀሻለሁ፣ ውስጣዊዋ የበራ ነው እና በጣም ነው በየዕለት እርምጃዎቿ ሁሉ እኔ እገረምባት ነበረ እና በጣም ሮል ሞዴሌ እሷ ናት። ሞር ደግሞ እናቴም ሮል ሞዴሌ ናት። እኔ እሷን ሳያት እበረታለሁ፣ እሷን ሳያት እንደሷ መሆን እንፈልጋለሁ። ዋርካዬ ናት፣ ጠንካራ ናት። የአብን የመሰለች ጀግና ሴት ጀግና ልጅ ፈጥራለች። እሷ ባትረዳኝ፣ እሷ ባታግዘኝ ዛሬ ከአንቺ ጋር ምንም አይነት ንግግር ላላደርግ እንኳን ላደርግና ከዛ ከጓዳይም ላልወጣ እችላለሁ። እና ሮል ሞዴሌ ቤት ነበርሽ ቀጥላ እሷ ናት። ደስ ይላል በጣም። እናትሽንም ከጎንሽ ነው እያየኋቸው ነበር የተለያዩ ቤቶች ላይ እና ከፋሚሊው ውስጥ አንቺ ብቻ ነሽ እንግዲህ በእጅሽ ላይ ጉዳት ያለው እና ሌሎች ታናናሽ ወንድሞችሽ አሉ። እናትሽን እያየኋቸው ነበር ቪዲዮ ላይ። ወንድሜ ታናሽ ወንድሜ ያለ አራት ነን ቤት ውስጥ። እኔ የመጀመሪያ ነኝ። ዮናታን ፍሬው፣ ቃል ኪዳን ፍሬው፣ ያፌት ፍሬው ይባላሉ። ኃላፊነት እንዴት ነው ግን የመጀመሪያ ልጅ መሆን ከባድ ነው አይደል? ከባድ ነው ያለሽ። ጥሩ ብትሆኝም ከአንቺ ተምራ ነው ይባላል። ጸባይሽ ትንሽ እንትን ካለም እንዴ መጀመሪያውን አይቶንም ይባላል። እና ኃላፊነቱ ከባድ ነው ይባላል። ከባድ ነው ኃላፊነቱ በጣም። መጀመሪያ ታላቅ ስትሆኝ በጣም ብዙ ኃላፊነት ትቀበያለሽ። አይ ቲንክ በቅርብ ቀን ነው ፋዘር ያረፈው፣ ለሶስት አመት ለብሳቸው ይማሩ እና እናቴ ብዙ ኃላፊነት አላት እና ቢያንስ የአቅሜን ብረዳት ብዬ አስባለሁ እና ሀሳቧን ባካፍል ሀሳቤን ባካፍል የእሷን ሀሳብ ብረዳ ሸክሟ ሸክሜ ቢሆንልኝ እላለሁ እና እናቴን በህይወት ያኑርልኝ እና የምትፈልጋትን ያ መሆን ይፈልጋል። በጣም በቃ እሷ የምትፈልጋት ያ ባለች እና ያኛውን ሆኜላት ባስደስታት ደስ ባለኝ። ትሆኛለሽ፣ አንቺ ጠንካራ ነሽ በጣም። እንግዲህ ሶሻል ሚዲያ ላይ እናይሻለን፣ ቲክቶክ ላይም ዩቲዩብ ላይም እናያለን እና ሶሻል ሚዲያ ላይ ደግሞ እንግዲህ የተመረጠ ሰው ብቻ አይደለም ያለው፣ እብዱም ጭምቱ የሚገባበት ነው እና አንዳንድ ኮሜንቶችን አይና ለራሴ እስኪሰቀጥጠኝ ድረስ ማለት ግዴታ ኔጌቲቭ ነገር ማውራት ያለባቸው የሚመስላቸው ሰዎች አሉ። ያን ስታይ ምን ይሰማሻል? መጀመሪያ እንደከፈት አልቅሽ ያለው መጀመሪያ ቲክቶክ ፕላትፎርም እንደተቀላቀልኩ አንድ ቪዲዮ በመዝሙር ነው እንግዲህ የምሰራው ታውቂያለሽ። እና ከዛ ምንድን ነው ያለኝ የመጀመሪያ ቪዲዮ አንቺ ቆማጣ ከዚህ መንደር ውጭ ነው ያለኝ። ኢንቦክስም አለኝ እንትን ኮመንትም አለኝ ማለት ነው። እና በጣም የደነገጥኩት አለቀስኩ። እናቴ በፍጹም አትወድም፣ በጣም አትፈልግም ማለት ነው። እና እንድትጎዳ ከኔ ይልቅ እሷ እንድትጎዳ አልፈልግም፣ እና ኮመንቶችን እንድታነብ አልፈልግም። እና ምንድነው በጣም የደነገጥኩት አለቀስኩ። ለምንድን ነው ቆማጣ ያለኝ? አላሳዝነውም እንዴ ነው ያልኩት። የምር እንደዛ ነው ያለ። አላሳዝነው እህቱ አይደለሁም እንዴ ላለው እና በቃ አልሰራም ምናምን አልኩ። ቀጥታው የሆነ ለተወሰነ ወራቶች ትቼ ከዛ ሌላ አንድ መዝሙር ሰራው ማለት ነው። አንተ ከወደድከኝ የሚጠላኝ ማን ነው በሚል በአውታሩ መዝሙር ሰራው። ከዛ ወዲህ ቫይራል ወጣ፣ ገነንኩ። ማን ይመልሰኝ ከዛ ማለት ነው። ሄመስ የአብስራ አዲስ አበባ የአብስራት ያለሽ። ከዛ በቃ ከዛ ወዲህ አልተያዝኩም። ከዛ አዳፕት እያደረኩ መጣው። የሚሰርቡኝ ሰዎች ማዘን ጀመርኩላቸው ለነሱ። አዎ በቃ እኔ እኮ መኖር ችያለሁ። እኔ ብዙዎችን ከኔ አይተው እየተማሩ ነው። ብዙዎች እኮ እየነቁ ናቸው። ብዙ ወላጆች እኮ ልጆቻቸውን እያወጡ ነው። ስለዚህ የኔ መኖር ብዙዎችን የሚያኖር ከሆነ የኔ መሰደብ ምንም አይደለም። ለእነሱ አዝንላቸዋለሁ። ከላይ ቁምጥና ይልቅ የአእምሮ ቁምጥና ያሳዘናል። ከላይ ቁምጥና ይልቅ ጌታ ከላይ ቁምጥና ይልቅ ታከል ምንድነው? እንዲሁም ለአብራራ ብዙ ጊዜ አብራሪ ይላሉና ከላይ ቁምጥና ይልቅ ማምነው ምንድነው ታውቂያለሽ? የላይን ቁምጥናዬን ቀይሬዋለሁ። ሰዎች እኔን ደፍሮ በኮንፊደንስ ቆማጣ ሊሉኝ አይችሉም። አንድ ቦታ ላይ ስል ስራዬ አሳፈራቸው። እነሱ ባወረዱኝ፣ እነሱ ባስቀመጡ ይልቅ እኔ የለውም። እኔ የተሻለ ቦታ ነኝ ያለሁት። አውቀሻ በሴትነት አካል ጉዳተኝነት ሊከብድ ይችላል፣ አውቃለሁ፣ ይገባኛል። ግን ስትመለሽ ህይወትሽን ለማስቀጠል ለመለወጥ ስትጀምሪ ለአንቺም ይጀምራል ያ ፈተና
لاني ما يدلا بزافت الناس على فشنا كم زاري لك فشنا قصدي يعني فشنا مسوي يرى سوبر فزالة يرى سو على عمله نلف بات منجا جالة آه يرى سيدا مو برينسيبل ياسك أما تقولي برينسيبل عنده كبزاف برينسيبل ما له فعل بيني أبصرة يقد يتنساولو يكومات أصلالة يونا لدبك أدلا يتنساولو عن شيء أنت نش أشي من أصلالة يونا مني تال لجوابك أدلا ترى سين تنترشي لالك سيدلا عنديش تأكل أم بيزالة لا سوسلا سدوم بيا على لك أنا لازم وقت أمارك بير لا كلا كلايكم تنايل كامروكم تنايل تمل سلة تياكي نبيه ناس سبكت يلاقيكم تنا وسط ستاسي بامروكم تنا ستاسي بزوج يقدر شاطم ونوقي أني جن دزوني تفتري لا بزوج من ألبات مداني توني علو لا بزوج من ألبات مكنيه توني علو ما تنا بقى نجار سابور تارجين نبر متفي تارجين علنا بقى مني تقولني ما أنا ما يدل لهم أني الناس يوم ياسك أما يونا أنت النات على هذا من دنو تاكي علش أرجمان نبرم يسوار أو لما سرعت يلعب تمر على الشمس أم فاسن دزاي سوار لا برجماني مت أنا وايد أنا أكذابير بام سالو على دزا ميجر مش هنجت أنكر راهون شنجن قديم بتملكاتو نزينت كومنتو شو متادر قصوش كرجيتاش شو بتكوتو ولا لهم كاتم يا بسرعة أنكر راهونا مماريانا يبلت أنت أنا كربي على رجاتم ريلوش ترجمو جماعي وش دنقت أول دبيت مين ملصو سوو تشالونا عندنا من نوع تشون قالاتو شو دقامي بالناسب إذا سوى قصير من أنت تصنع فتران ميلون نجار يسبن بنهيب ترونم كاتم فوزت هبتين كارمون عسك فيلم لهولم نجار ترو نش مجنية ترو ماسه ترو ملاش مستس من ألبات ياش كان شان دبت ميوت أو يك شان دبت ميوت عندك سو لي سبرم لي أبرت تام ميشلونا أنا ده قل لسه وكان زين ركض تشاش تبي كوتا أبو لالو هنچ تاي كاراس بيوشنو يا أبو عندبت ستيكو من دني ثمار كوتا ونتشنو عندبت سوني يكيرا عندبت سوني سبرا لدمب نيبتام بكا عندبي ميدالة بالاو تشالين يالنا مراندم دين شفافينه ماله في مال فلكم لنا يونا بونا وقت لا يونا نقدر يونا ليج يونش ليج سيف ناتنا ما كوداتين يالنا يونا نقدر تبلانا برا شراشون تفاجأت ليش؟ فلقيت طاعت. يمر؟ فكم نقال لأوراد فلقيت طاعت. قال لك كيهن ياهل نون دين يا الكوتنا. يا سوي تناقر سواي كفل بطل. بدم. بسوا بسوا فترة لا يدلم تعال كعبا بخزابير بخزابير فترة لا ينو تعال كعبا. أنتي أنتي دلشن. أنتي إخزابير نبرت نش. إخزابير نفترش. سلذي إخزابير نندم الناقرنا. أني بندزان أني ناتن ناقرو زابير لازم نبتشان نملونا بتأمن أنجتين يبلش شوي أشيلش باقي ناتنا بالسماء بدي مدي لك سامات بتاورين بنقرات نا بزوج بسام الله وتوس بساموتا بزوج ميوتو بزوج شارونا أني إندوم إنبوكس لا أوراين لجالا من دلنا أوراين أنا خلصتين يعني جن أنتين صار النادي راسي كتك كتك أنتي تيك توك سارانا برت علي وندنا ورابي نو منورونا أنا هون إسارة لو تروح فرانة بير كبيت على وط أم نبر تمرت بيت على جبوم هنقول تمرت بيلا مقوات فللا قانشين ساي دانشي ممرك فللا قالو إن دانشي مورات فللا قالو إن دانشي تللك استيجوتش إن دزي إنترفيو هذا مارك فللا قالو أيش يعني موت على كان دزي ميانة كالسون مارك نونا ولا جوتشين بزيا قاتامي بجوتشاتشون أدبكو أتزغوباتشوا هولم يه راسو علامال هولم يه متقابت يه راسو منكر علاو نا سووش بيس سووش ان ليجا وانيال النات بتالي واقعت كفل بتال نا لا تتقرا سرق بيك لا تتقرا تجلالش ان دزاين تاريك سامي تشارلو ان دزاين كتو يه اوتيزم لا يعيم رود كتو السن النات يه لباشو بجوش ده بزوك يزي عاق اربواتشو يما تالو اني اني اندوم تيزم ماكل يجي جينس ابرو بيني وطو عشان كل يتنو نامن بلو ماتو نا للصبر تجري لهم لما الناس ستاق أربعش وستاق فيش لكن يوم نتاق فعلني لال لكن يوم نودد علني لال كبرش من دونه يتسبك يعد قرلو تعيم رجلا مدفع شعر الله من دونه منهم نقدر ندم مايرك بس هج الله ماله زكتون دمينو رادر كونم يسوع ولا جم من قدي ناتن على ني على كسم نبيه ماسو أون دوم ناتو شيء تشاشالو متتوالو، كن الزابية ورنسون ياقينيو، يجوا تشاشون ياو تو جمروالو، نا ليلوتشم بيسب كارلاشو،
ማንንም በርግማን ይመጣልን በእግዚአብሔር አምሳል ነው የፈጠረ የተፈጠርነውና ስለዚህ ለተፈጠርነው እግዚአብሔር ለሰጠን ይያማኑ እንደሆነ ወቅ እግዚአብሔር በሰራ ስራ ላይ ጣልቃ እንደገባን ነውና ልጆቻችሁ ፍቷቸው እንደፈለጉ ይኖሩ የራሳችሁን ህይወት ይኖሩ ወቅሻለ የኔና እንደና እየተሰበራለ ታቀሽ እጅ ይሰበራል እጅ ነው ማሳይሽ ያብጣል ብዙ ጊዜ ምን ሲሆን ነው የሚያብጣው እንዴ ሮጣሉ ጫወታለውና ልጆኝ ማለት ነውና ልጆኝ ስሮጥ ሲሰበር እናቴ ዛሬ ተሰብረሻልና በላይ ዘጋችም አንድ ሁለት ወር ከቤት አልወጣ ጫወታለው ታሻለው ገና በጣም ነው ጌሻ እንትን ሴት ናትና ታዝነልኛለች ያቡዬ በቃ እንደዚህ አትሮጪኝ አላ ትለኛለች እና በጣም በቃ ያ ነገር አየሽ ትጋፈጭባሻለሽ ከቻሌንጆችሽ ጋር ትጋፈጫለሽ እድል ትሰጫለሽ እና በቃ ልጆቻችሁ ይኖሩ ተዋቸው ልጁ ከኔ አጠገብ ሳያስብ ነው መሰለኝ ተቀመጠውና ሳይ ብድግ ብሎ ደንግጦ አማትቦ አውርዶ ይሽርፋል አዎ ጣት እንሽልሽ አልጋሽን ታነጥፈልሽ ምግብ ትሰሪያለሽ እንጀራ ትጋግሪያለሽ እጅ ቢኖር ይኖሩ ይሄ ማድረግ ፈልግ ነበር ምትዩ ምን ነገር አለ በቃ እየተንፋቀኩም ቢሆንም ሰርቼ መለወጥ ነው የምፈልገው በአገጬ መስራት የምፈልገው ነገር ነገ እንደማልደግም ስለሚገባኝ እንደዚህ ሆነ የመፈጠሩ ምክንያት አለ